ደግሞ ለቁርአንና ለነብያችን ግን ያተረጓጉን ጉዳይ ሆነና ለመንፈስ ቅዱስ ተሰጠ። ሌላም ቦታ ላይ ስለ ስላሴ ያስረዳል ተብሎም ይጠቀሳል። ኑን ካው ነገሩ ሙለ ከለዳውያን ወሪ ዘፍጥረት ላይ ያለ እነገራቸው ኑና እናፍርስባቸው አለ ይላል። አሁንም ይሄ ካንድ በላይ መሆኑን ቃላቱ ይገልጻል ከተባለ 100 ሚሊዮን ይችላል 200 ሚሊዮን ይችላል ከሶስት በላይ ሊሆን ይችላል ሁለትም ሊሆን ይችላል። ስለዚህ ስላሴ ላይ አበቃም የመጨረሻ እንግዲህ መንገድ አገጃ ተብሎ ዋና እንደመነሻ እንደመድረሻ መጨረሻም መደምደሚያም ተብሎ የሚነገርለት ስላሴን ያስረዳል ተብሎ ማቴዎስ 28:19 ላይ ያለው ነው። ወንዘታ ጠምቀውሙ በሉ በስመ አብ ወልድ ወመንፈስ ቅዱስ ስታጠምቋቸው በአብ በወልድ በመንፈስ ቅዱስም አጥምቋቸው ያጠምቃቸው ደቀ መዛሙርት አድርጓቸው ይላል። እንግዲህ ማንም ሰው አንድ ነገር ሲነገር መጀመሪያ ላይ ማስተዋል አሁን አብ ወልድ መንፈስ ቅዱስ የሚባል ስም ተጠርቷል እና ይው ስላሴ ነው ብሎ መንገብገብ አይደለም። መጀመሪያ ላይ እዚ ላይ ኢሳ አለይሂ ሰላም ወይም ኢየሱስ ሊያስተምር የፈለገ ትምህርት ስላሴ ነው ወይስ ሌላ ትምህርት ነው? ነው ሌላ ትምህርት ነው። የትምህርቱ ዓላማ የጽንሰ ሐሳቡ መልእክት ጥምቀት ነው። ጥምቀት ማለት መታጠብ ማለት ወይም ደግሞ በውሃ ውስጥ መዘፈቅ ማለት አጥመቀ አጥመቀ ነከረ ዘፈቀ ነው የሚለው ትርጉም። አሁን ስለ ስታጠምቋቸው በዚህ ስም አጥምቋቸው አሁን ስለ ጥምቀት ነው ዓላማው ለመናገር ለማስረዳት የፈለገው እንጂ ስለ ስላሴ ሶስትነት አይደለም። ስለ ስላሴ ማስረዳት ቢፈልግ ሶስት ብሎ ማስረዳት ይችላል። ግን ለምሳሌ ቢስሚላሂ ራህማን ራሂም ባላህ ስም ሩህሩ አዛይ በሆነው ሶስት ነገሮች ናቸው። ራህማን አለ ራሂም አለ አላህ አለ እኒ ሶስት ነገሮች ናቸው። እኒ ባህሪ ናቸው የባህሪ ስሞች ናቸው። ቸርነቱንና አዛኝነቱን መግለጫዎች ናቸው። አብ መንፈስ ቅዱስ መንፈስ ማለት ረቂቅ ማለት ነው ሌላ ትርጉም የለም። ቅዱስ ማለት ደግሞ የተለየ ማለት ነው። አብ ማለት ደግሞ አዛኝነቱን አባት ርህሩህ ነው አዛኝነቱን የሚገልጽ ነው። ወልድ ማለት ደግሞ ሁሉ ማንም ዓለም እስከ ዓለም ያለው አንዳንድ ጊዜ ፈጣሪን በራሳችን አይምሮ ልክ እንሰራዋለን እና ዓለምን ትቶ እኔን ብቻ የሚረዳ አድርገ ዓለምን የሚያስተዳድረውን አምላክ ለሰፈር አምላክ የሚያደርጋል ለሱ ለአንዲት ቤተክርስቲያን ብቻ መሪ የሚያደርጋል። ፈጣሪ የሰው ልጅን ሰማይን አንድ ጣራ ምድርን አንድ ወለል አድርጎ በሙሉ የሚያስተዳድርና ፈጥሮ የሚገዛ በመጨረሻም ደግሞ በሱ ውሳኔ ስር የሚያደርግ አምላክ ነው። አሁን ስታጠምቁ በአቦል በመንፈስ ቅዱስ ስም አጥምቋል ልክ ነው። ባዛኙና ሩሩ ረቂቅ በሆነው አምላክ ስም አጥምቁ። አዎ ማንንም ሰው ሲታጠብም ሆነ ሲበላ በፈጣሪው ስም ነው ማድረግ ያለበት። ይሄ ነው ትርጉሙ። ጥምቀትን በተመለከተ ስላሴን በተመለከተ አይደለም። እኔ መልእክተኛ ነኝ ትምርቴ የኔ አይደለም የተላ የላከኝ ነው ያለ ነው የሚያስረዳ። ምናልባት ደግሞ አንዳንድ ሰዎች ዮሐንስ ወንጌል ምዕራፍ 14 ላይ እኔና አባንድ ነን ይላል። ምን ማለት ነው የታዲ? ፊልጶስ የሚባል የኢየሱስ ደቀ መዝሙር እንዲህ ብሎ ጠየቀው። ሲያስተምራቸው ክርስቶስ ሁሌ አብ ልኮይ ነው ከአብ ዘንድ ነው የመጣው ይሄ ትምህርት የኔ አይደለም የአብ ነው እያለ ያስረዳቸዋል። አሁን ፊልጶስ የሚባለው ደቀ መዝሙር ጥያቄ መጣበት እንዴ አንድ ቀን አይተነው አናውቅም የአብ የሚለውን ነገር እሺ አለ ይሄ አብ የምትለውን አሳየንና ይበቃናል ትምርቱ ገብቶናል አለ። ትክክለኛ ጥያቄ ሰው ቢሆን ይበይሉኝታ እንዲህ ብዬ ብጠይቅ እንዲህ ብሎ ሊመልስልኝ ይችላል ብሎ ዝም ይላል። ፊልጶስ ግን ጥያቄውን በትክክል አመጣና አብ የምትለውን አሳየንና ይበቃናል ሌላው ነገር ገብቶናል አለ። የዛን ጊዜ አብን ማየት አይቻል አብ አሁን እኛም አባታች ፈጣሪን የወለደን ነው ማለታችን አይደል? አብ ለዓለም ሁሉ አባት ነው ፈጣሪ የዓለም ሁሉ አባት ነው። ያ ማለት ምንድነው? የሁሉም አስገኝ ነው የሁሉም ፈጣሪ ነው የሁሉም መሪ ነው
አባት ያባት ትርጉም አባት ልጆቹን ያስተዳድራል ቤተሰቦቹን ይመራል የቤቱ አዛይ ነው የቤቱ መሪ ነው ለክ ፈጣሪም የዓለም መሪ ነው የዓለም አባት ነው ቢባል ከዚህ ትርጉም አንጻር ነው እንጂ የወለደው ማለት አይደለም አባቴ የሚለው ፈጣሪ ማለት ነው ሌላም ቦታ አባቴ ሌላም ቦታ ፈጣሪ ይለዋል ስለዚህ አሁን አብናኔ አንድ ነን ያን ጊዜ ፊልጶስ ይጠይቀው አይ ፊልጶስ እስካሁን አላወቀኝም አለው ምክንያቱም እየነገረው ያለው ኢየሱስ ለደቀ መዛሙርቱ ያስተማረው ያለ ትምህርት ስለሚታያ ካል አይደለም ልክ ነው ሰው ፈጣሪን ማየት አባሁኑ ሰዓት አይችልም በዱንያ ላይ ያለ ሰው ፈጣሪውን ያየው አቅሙ አይፈቅድለትም አላወቀኝም ፊልጶስ እኔና አብ አንድ ነን አለ እስካሁን አላወቀኝ እኔና አየ ማለት አብን አየ ማለት ነው አለ ልክ ነው ቋንቋውን አይደለም እኛ የምንሸራረፈው ሐሳቡ እንዲገባን ማድረግ ነው አንድ መልእክተኛ ከአንድ ቦታ ይላካል ለምሳሌ ከአሜሪካን በል ሰው ሁሉ እንደው በሐሳብ የሄደበት ሀገር ስለሆነ ማለት ነው አሜሪካ አንድ ሰው አንድ መሪ ልበል ወይም ኦባማ አንድ መልእክተኛ ወደ ኢትዮጵያ ይላክ ያ መልእክት ይዞ መጣ ስለ ኦባማ እንዲብሏል እያለ ሲያስረዳ አይ እራሱ ያን የላክ ኦባማ የምትለውን አሳየንና ይበቃናል ቢለው አይ እኔና እሱ አንድ ነን እኔ እሱ ነው ልኮኝ የመጣው የኔ ቃል ማለት የሱ ቃል ነው እሱን ግን ማየት ስለማትችል እኔን አየ ማለት እሱን አየ ማለት ነው ብሎ ቢያስረዳው ኦባማና ያ ሰውዬ አንድ ናቸው ማለት ነው አይገናኝ ግን መልእክቱ የዛ መልእክት ስለሆነ መልእክቱ ነው አንተ አንተ መያዝ ያለብህ በመልእክቱ ደረጃ እሱም ቢመጣ እኔም ቢመጣ አንድ ነን ስለዚህ እኔና እሱ አንድ ነን አው በውክልና የሚሰራ ሰው ሁሉ ይሄው ነው ነቢያት የፈጣሪን ማንነት የሚገልጹ በምድር ላይ ሰዎችን የሚመሩ ፍጡራን ናቸው በሙሉ እነሱ በምድር ላይ አምባሳደሮች ናቸው መልእክተኞች ናቸው መልእክታቸው ደግሞ ሙሉ ስለሆነ እነሱ የሚናገሩት የፈጣሪ ንግግር ነው እነሱ ተናገሩ ማለት ፈጣሪ ተናገረ ማለት ነው የነሱን መልእክት የሚያቃልል ደግሞ ፈጣሪ እንዳቃለለ ነው የሚቆጠረው ትርጉሙ የሆነ ሳለ እኔና አብ አንድ ነን ማለት አካላችንም መልካችንም ቅርጻችንም አንድ ነው ማለት ነው ብሎ ሙልጭ አድርጎ ሌላ ገደል ውስጥ ትርጉሙን ከከተቱት ያው የሚያመጣው ነገር ሌላ ነው ያው ወደማበቃለት ፍልስፍን ወደማበቃለት ትንታኔ ውስጥ ነው የሚያስገባ አሁን የስላሴ ጉዳይ እጅ ከዚህ በላይ ይሄዳል እኔ አብርሃም አምላክ ይስሐቅ አምላክ ያዕቆብ አምላክ ነኝ ብሎ የተናገረበት መጽሐፍ ክፍል አለ መጽሐፍ ቅዱስ ክፍል እንግዲህ እዚያ ላይ ደግሞ ሶስት ጊዜ አምላክ አምላክ ብሏል እንዴ እና አብርሃምም ሌላ ሰው ነው ይስሐቅም ሌላ ሰው ነው ያዕቆብም ሌላ ሰው ነው ያብርሃም አምላክ ይስሐቅ አምላክ ያዕቆብ አምላክ እኔ ነኝ ሲል እኛ ነን ለምን አላለም እዚያው ሶስት ጊዜ ካለ ሶስቱም ነው ማለት ነው ብሎ ቢናገሩ ሰዎች ስላሉ ዞሮ ዞሮ ግን ይሄ ሁሉ ትንታኔ ጥቅም የለው እስላም እኔ ለ27 አመት ብዙ ሐሳብ አውጥቻለሁ አውርቻለሁ ገዳምም ገብቼ አስተምር ያለው የቅኔ ተማሪዎች ነበሩኝ የመጻፍ ተማሪዎች ነበሩኝ ይሄ በተግባር እኔን የሚያውቀኝ ሰው ሁሉ ያውቁኛል አዋሳ ነበርኩኝ አዋሳ ገብርኤል ላይ ለ2 አመት አስተምር ያለው ይሄ በአደባባይ ማንም ሰው የሚያውቀው ነው ዘዋይ ገዳሙ ውስጥ ለ2 አመት ነበር አዋሳ ሳለው ለምሳሌ የግቢ ጉባኤ የዩኒቨርሲቲ ተማሪዎችን ኮርስ መስጣቸው እኔ ነኝ በተለይ የማህበረ ቅዱሳን እዛ ውስጥ ያሉትን የግቢ ጉባኤ በማህበረ ቅዱሳን ስር ስለሆኑ እነዚያን ሄድና አስተምርልን ይላሉ ሳስተምርላቸው ነው ይኖሩ ግን ጥያቄ አለኝ ጥያቄን ጨርሻ አይደለም አስተምረው ጥያቄን አንድ ቀን ይመለስልኛል የሚል ሐሳብ ነው ከዚህ ያይሻላል ከዚያኛው ሊቅ ያሊቅ ይሻላል ይላሉ ያልደረስኩበት ሊቅ የለ እሱም ጥያቄ ላይ ነው ያለው ሁሉም የክርስትና ምሁራን የሚገርመው ነገር በእስላምና በክርስትና በጣም ልዩ ነገር ያገኘሁት ነገር አለ
በእስላም ውስጥ አንድ ሰው ስለ እስላም በደንብ ከተማረ ኢማን ወይም ደግሞ እምነቱ እየሞላ በጣም